የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። በአፋር ግንባር አማጺው ከባድ ድምሰሳ እንደተፈጸመበት ተገልጿል። በርካታ ቦታዎች በምድር ድሮኑ ነጻ መውጣታቸው ተነግሯል። የፌዴራል መንግስቱ በወልቃይት ጉዳይ ጭንቅ ውስጥ መሆኑ ተሰምተዋል። አማጺው በድርድር ወልቃይትን ስጡኝ አሊያም በጦርነቱ ቀጥላለሁ ማለቱ ተነግሯል። አደራዳሪው አሜሪካ በፌዴራል መንግስቱ ላይ ጫና እያደረገች መሆኑም ተሰምተዋል። ግብጽ በህዳሴ ግድብ ኃይል ማመንጨት መጀመር ተከትሎ ተቃውሞ ማሰማቷ ተነግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሁን ግንባታውን ለማደናቀፍ የወጣው ጉልበት ጊዜና ገንዘብ ቀርቶ ለልማት በትብብርና በጋራ እንስራ ሲሉም ጥሪ አቅርበዋል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የህወሓት አማጺ በአፋር ክልል ዘመቻ የካቲትን መጀመሩ ይፋ ተደርጓል። ወራሪው ላለፉት ጥቂት ቀናት ከፍተኛ ኃይሉን ሲያስጠጋ የነበረ ሲሆን በዛሬው ዕለት ደግሞ በበርካታ አካባቢዎች ላይ ውጊያ ከፍተዋል ተብሏል። ቡድኑ በአባላ በበርሃሌ በኮናባ በመጋሌ እንዲሁም በአፍዴራ በኩል ሰብሮ ለማለፍ ጠንካራ ውጊያ እያደረገ እንደሚገኝ ተሰምቷል። የህወሓት አማጺንን አዲስ ወረራውን ዘመቻ የካቲትና ዘመቻ ስዩም መስፍን በሚል እንደሰየመው ተነግሯል። አማጺው ትናንት እንደጀመረው በተገለጸው በአዲስ ወረራና ጥቃቱ በዋናነት ኢትዮ ጅቡቲ መንገድን መቁረጥና የአፋር የማዕድን ስፍራዎችን መቆጣጠር ያለመ መሆኑ ተገልጿል። በአሁኑ ሰዓት አማጺው በከባድ መሳሪያ የታገዘ ጥቃት እየሰነዘረ ቢሆንም በጀግናው በአፋር የጸጥታ ኃይል ጠንካራ መከላከል ገጥሞት ድል እየተነሳ እንደሚገኝ ተነግሯል። አማጺው ባለፉት ሶስት ቀናት ወደ አፋር ያስገባውን በሺ የሚቆጠር ተዋጊና ከባባድ መሳሪያውን በመተማመን ዛሬም አፍዴራን ለመውረር ጠንካራ ውጊያ ቢያደርግም ለሰዓታት በቀጠለ ከባድ ውጊያ በአፋር የምድር ድሮንና በሌላው ጸጥታ ኃይል ሽንፈት ደርሶበት አፈግፍጓል ተብሏል። የህወሓት አማጺ ቡድን ባሳለፍነው ሳምንት አፍዴራን በመውረር የክልሉን የጨው ክምችት ለመዝረፍ ያደረገው የሞሽረት ትግል ሳይሳካለት እንደቀረ ይታወቃል። በአባላ ግንባርም አሁንም ጠንካራ ውጊያ እየተደረገ እንደሚገኝ የግንባር ዘጋቢዎች አስታውቀዋል። በተለይም ደግሞ በወሳማና በአድኩሉ በኩል ወራሪው የሚያደርገውን እንቅስቃሴ ለመግታትና ጠራርጎ ከአካባቢው እንዲወጣ ለማድረግ ጸጥታ ኃይሉ የሞሽረት ትግል ውስጥ እንደሚገኝ ተገልጿል። ዛሬ ሰኞ ምሳ ሰዓት የአፋር ጸጥታ ኃይል በዚሁ ግንባር በወራሪው ላይ በፈጸመው የማጥቃት እርምጃ ቡድኑ ከባድ ሰብአዊና ቁሳዊ ኪሳራ ደርሶበታል ተብሏል። አንድ ታንክ፣ አምስት ዲሽቃ፣ ሰባት ስናይፐር እና ሌሎችም አማጺው ጥሎት የፈረጠጠ መሳሪያ በአፋር የምድር ድሮንና በሌላው ጸጥታ ኃይል መማረኩ ተገልጿል። ከዚህም በተጨማሪ 30 የሚጠጋ የቡድኑ ተዋጊ መማረኩና ተገዶ እጅ መስጠቱም ተሰምተዋል። በሌሎችም በአፋር ግንባሮች አማጺው በጸጥታ ኃይሉ ጠንካራ መከላከልና ጥቃት እየደረሰበት ይገኛል ተብሏል። ይህ በእንዲህ እያለ የፌዴራል መንግስቱ በወልቃይት ጉዳይ ጭንቅ ውስጥ መግባቱ ተሰምተዋል። አማጺው በግንባር ወልቃይትን መውሰድ ሲያቅተው በድርድር ለማግኘት እየተፍጨረጨረ ይገኛል። የአሜሪካ መንግስት ዶክተር አብይ ወልቃይትን ለህወሓት እንዲመልሱ ለማድረግ ግፊት እያደረገ እንደሚገኝ ይፋ ወጥተዋል። ውስጥ ለውስጥ በድብቅ በጦፈው ድርድር መግባባት ላይ መድረስ አልተቻለም ተብሏል። ወልቃይትና የትጥቅ ጉዳይ ሁለቱ አካላት ከስምምነት እንዳይደርሱ እንቅፋት ሆነዋል ተብሏል። አማጺው በድርድሩ ይዞት የቀረበው ሀሳብ የፌዴራል መንግስቱን ጭንቅ ውስጥ የከተተ ሆነዋልም ተብሏል። ህወሓት ወልቃይት ካልሰጠው በድርድር እንደማይቀጥል፣ በጦርነቱ እንደሚቀጥል ገልጸዋል። የፌዴራል መንግስት ህወሓት ትጥቁን እንዲፈታ ያሉትን መሳሪያዎቹን ጠቅላላ እንዲያስረክብ ከአማራና አፋር እንዲወጣ ጠይቋል።
ሆኖም ግን አንዳቸው ለአንዳቸው ያቀረቡት የሰጥቶ መቀበል በሁለቱም በኩል ተቀባይነት አላገኘም ተብሏል። የፌዴራል መንግስቱ የወልቃይት ስም በድርድሩ መነሳት የለባትም የሚል አቋም ይዘዋል። በየትኛው መንገድ ወልቃይትን አሳልፎ ለህወሓት ላለመስጠት ጠንካራ አቋም እንደያዘ የውስጥ አዋቂ ምንጮች አረጋግጠዋል። ህወሓት ደግሞ ካለ ወልቃይት የሚደረግ ድርድር አላስፈላጊ ነው በማለት በጦርነቱ እንደሚቀጥል እየገለጸ ይገኛል። በተጨማሪም ትጥቅ እንደማይፈታና ይበልጥ የክልሉን ሰራዊት ለማጠናከር እንደሚሰራ አማጺው ገልጿል። በበይነመረብ በከፍተኛ አመራሮች መካከል በሚደረገው በዚሁ ድርድር አደራዳሪው አሜሪካና የአፍሪካ ህብረት በእነዚህና በሌሎችም ጉዳዮች ላይ ከስምምነት እንዲደረስ ለማድረግ ጥረት ቢያደርጉ መንግስትና አማጺው በምንም ነገር ሳይስማሙ ቀርተዋል ተብሏል። አሜሪካ የፌዴራል መንግስት ወልቃይትን ለህወሓት እንዲሰጥ ህወሓትም ትጥቁን ፈትቶ ለመንግስት እንዲሰጥ ብትጠይቅም በሁለቱም በኩል በተለይም መንግስት ፈቃደኛ እንዳልሆነ የዜና ምንጮች ገልጸዋል። አሜሪካ ይህንን የድርድር ሀሳብ ያቀረበችው ህወሓት ትጥቅ ፈትቶ ወልቃይትን በእጁ ካስገባ በኋላ በሱዳን በኩል በእጥፍ ልታስታጥቀው አቅዳ ሊሆን እንደሚችልም ተገልጿል። የድርድሩ መጨረሻው ምን እንደሚሆን ለመገመት ቢከብድም አማጺው ይዞት በቀረበው ከባድ ጥያቄና ምንም ከማድረግና ከመፈጸም ወደኋላ በማትለው በአሜሪካ ጫና ምክንያት የፌዴራል መንግስቱ ትልቅ ጭንቅ ውስጥ ገብተዋል ተብሏል። የዶክተር አብይ መንግስት ወልቃይትን በየትኛው መመዘኛና መስፈርት ለህወሓት አሳልፎ እንደማይሰጥ በርካቶች እየገለጹ ቢሆንም አንዳንዶች ደግሞ መንግስት በወልቃይትም አስደንግጦን ራሱም ሊደነግጥ ይችላል እያሉ ይገኛል። የአማራ ፖለቲከኞችና የፋኖ አመራሮች ደግሞ በወልቃይት ጉዳይ አማራ እና ህዝቡ እንደማይደራደር ማንኛውንም መስዋዕት ለመክፈል ዝግጁ መሆኑን እየገለጹ ይገኛል። በአማራው ላይ የሚፈጸም ግፍና ሰቆቃ አምጦ የወለደው ፋኖ ወልቃይት ለድርድር ስትቀርብ ዝም ብሎ እንደማይመለከትም ተገልጿል። ከምንም በላይ ፋኖው የአማራ ህዝብ ዳግም በህወሓት ግፍና ሰቆቃ ሲደርስበት ማየት አይፈልግም ተብሏል። ለዚህም ሲባል የአማራ ፋኖን የማጠናከር እርምጃው በሁሉም የአማራ አካባቢዎች በከተማ በገጠሩ ተጠናክሮ ቀጥለዋል። በርካታ ሺህ ፋኖች ሰልጥነው ተመርቀዋል። በቀጣይ የሚመረቁ በርካታ ሺህ ፋኖች እንደሚኖሩም ተገልጿል። በወልቃይት ግንባር የተሰለፈው የአማራ ጸጥታ ኃይል መሪ ከሆኑት አንዱ ኮሎኔል ደመቀ ዘውዱ ወልቃይትን በተመለከተ ሰሞኑን በአዲስ አበባ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከመከላከያ ሰራዊት ከፍተኛ አመራሮች ጋር መምከራቸው መገለጹ ይታወቃል። ምንም እንኳን በደመቀ ዘውዱ የአዲስ አበባ ቆይታ ዙሪያ የተለያዩ መረጃዎች እየወጡ ቢሆንም ታማ የሚባሉ የመረጃ ምንጮች ግን መንግስት ለኮሎኔል ደመቀ ዘውዱ በወልቃይት ላይ እንደማይደራደርና በአካባቢው የተሰማራው ጸጥታ ኃይል ወልቃይትን ላለማስደፈር የሚያደርገውን ጥረት አጠናክሮ እንዲቀጥል ለደመቀ ነግሮታል ተብሏል። የህወሓት አማጺ ቡድን ከ30 ጊዜ በላይ ጥቃት ሰንዝሮ ሊቆጣጠራት ያልቻለውን ወልቃይትን ለመያዝ አሁንም ከፍተኛ ኃይሉን እያስጠጋ እንደሚገኝም ተገልጿል። ምናልባትም በድርድሩ ተስፋ ሲቆርጥ የመጨረሻ ያለን ወልቃይትን የመውረር ሙከራውን ሊያደርግ እንደሚችልም ተገልጿል። ቡድኑ በየካቲት ዘመቻ ወልቃይትና ኢትዮ ጅቡቲ መንገድን ለመዝጋት እቅድ ማውጣቱ በቅርቡ መገለጹ ይታወቃል። ወደ ሌሎች መረጃዎች ስናልፍም ግብጽ የህዳሴው ግድብ ኃይል ማመንጨት መጀመሩ ስምምነት የሚጥስ ነው ማለቷ ተገልጿል። የውጭ ጉዳይ ሚኒስቴሩ ትናንት የካቲት 13 ባወጣው መግለጫ ኢትዮጵያ ከግድቡ ኃይል ማመንጨት መጀመሯ ከግብጽና ሱዳን ጋር የተደረሰውን የመርሆች ስምምነት የሚጥስ ነው ብለዋል። ላለፉት 11 ዓመታት በግንባታ ላይ የቆየውና ግብጽና ሱዳንንና ኢትዮጵያን ብዙ ያከራከረው ግድቡ ትናንት የካቲት 13/2014 የኤሌክትሪክ ኃይል ማመንጨት መጀመሩ ይታወቃል። በቀጠናው የውዝግብ ምንጭ ሆኖ የቀጠለው ታላቁ የህዳሴ ግድብ ካሉት 13 ተርባይኖች መካከል በአንዱ ተርባይን 375 ሜጋዋት ኃይል የማመንጨት አቅም እንዳለው ተገልጿል። 13ቱም ተርባይኖች ወደ ስራ ሲገቡ የታላቁ የህዳሴ ግድብ አጠቃላይ የማመንጨት አቅሙ 5150 ሜጋዋት ይደርሳል ተብሏል። ኢትዮጵያ ከታላቁ
የህዳስ ግድብ ኃይል ማመንጨት መጀመሯን ተከትሎ የግብፅ የውጭ ጉዳይ ሚኒስቴር ባወጣው መግለጫው የኢትዮጵያን እርምጃ የመሪዎች ስምምነትን የሚጥስ የተናጠል ውሳኔ ብሎታል። የውጭ ጉዳይ መስሪያ ቤቱ ኢትዮጵያ የመጀመሪያ እና ሁለተኛ ዙር የግድቡን ውሃ ሙሌትም የተከናወነው በኢትዮጵያ የተናጠል ውሳኔ ነው ብለዋል። ይህ ውሳኔ ኢትዮጵያ በጠቅላይ ሚኒስትሯ በኩል በፈረመችው የ2007 የመርሆች ስምምነት የተጣለባትን ግዴታ መተላለፏን ግብፅ ታረጋግጣለች ብለዋል። ኢትዮጵያ ከህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሯን ተከትሎ ከሱዳን በኩል እስካሁን የተባለ ነገር የለም ተብሏል። ሶስቱ ሀገራት የአባይ ወንዝን የመጠቀም ፍላጎት መሰረት በማድረግ የግብፅ የኢትዮጵያና የሱዳን መሪዎች መጋቢት 2007 ዓ.ም የወንዙ አጠቃቀም ላይ የመርሆች ስምምነት ማድረጋቸው ይታወቃል። የዚህ የመሪዎች ስምምነት የትብብር ከፍተኛ ጉዳት ያለማድረስ እና የመረጃ ልውውጥ መርህን መሰረት ያደረገ ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ የግድቡን ኃይል የማመንጨ ስራ ሲያስጀምሩ ባደረጉት ንግግር የህዳሴው ግድብ ኃይል እያመነጨ እንደ ቀድሞ ወደ ሱዳንና ግብፅ የሚፈስ እንጂ የኢትዮጵያ ህዝብና መንግስት ውሃውን ገድበው የሱዳንና የግብፅን ህዝብ የማስራብና የማስጠማት ፍላጎት እንደሌላቸው በተግባር የታየበት መሆኑን ተናግረዋል። የኢትዮጵያ ፍላጎት ይህንን ኃይል በማምረት የጎረቤት ሀገራትን መጥቀም፣ ውሃውንም ወደ ግብፅና ሱዳን መላክ ብቻ አይደለም ያሉት ጠቅላይ ሚኒስትሩ ኢትዮጵያ በከፍተኛ ቦታ ላይ ያለች ከፍተኛ የዝናብ መጠን የምታገኝና ብዙ ወራጅ ውሃ ያላት ሀገር በመሆኗ በርከት ያሉ ግድቦችን በመገንባት ለኢትዮጵያና ሌሎች ሀገራት የሚተርፍ ኃይል ማምረትና መሸጥም ነው ብለዋል። የኢትዮጵያ ፍላጎት 60% በጨለማ የሚሰቃየውን ህዝብ አምፖል አይተው የማያውቁ በጀርባቸው እንጨት ተሸክሞ ኃይል ለመፍጠር የሚጥሩ እናቶችን ጉልበት መከላከልና አሁን ካለንበት ድህነት መገላገል ብቻ ነው ሲሉም ኢትዮጵያ ማንንም የመጉዳት ሀሳብ ፍላጎት እንደሌላት ገልጸዋል። እስካሁን የህዳሴ ግድብ ግንባታው ለማደናቀፍ የወጣው ጉልበት ጊዜና ገንዘብ ቀርቶ ለልማት በትብብር በጋራ እንስራ ሲሉም ጥሪ አቅርበዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።